የቴሌብር አገልግሎት በፋይናንስ ተደራሽነትና የዲጂታል ኢኮኖሚ ግንባታ ላይ የላቀ አስተዋጽኦ ያበረከተ እንደሆነ ይታወቃል። ዲጂታል ኢትዮጵያን እውን ለማድረግ የተሰራ ካለው ስራ መካከል በሆነውና ኢትዮ ቴሌኮም ያስተዋወቀው ቴሌብር የመገበያ ስርዓትን እስካሁን ከ47.5 ሚሊዮን በላይ ደንበኞች በመተግበሪያው የተለያዩ ክፍያዎችን እየፈጸሙ ግብይቶችን ያካሂዱበት ይገኛል። እንግዲህ ከተጀመረ 3 ዓመት ባስቆጠረው ቴሌብርም ወደ 2.5 ትሪሊዮን ብር ዝውውር ተደርጓል። እንግዲህ አሮጌ ብለን ልንሸኘው ቀናት በቀሩት 2016 ዓመተ ምህረት በኢትዮጵያ የቴሌብር የግብይት ስርዓትም 1.8 ትሪሊዮን ብር ዝውውር ተካሂዷል። አሁን ላይ ከ55 ሀገሮች በቀጥታ ወደ ኢትዮጵያ ገንዘብ የሚላክበት ስርዓትም በዚሁ መተግበሪያ ተዘርግቷል። በ2016 ዓ.ም ብቻ ኤጀንቶቹን ወደ 103 እንዳሳደገም ነው የተነገረው። ሌላው እንግዲህ ቴሌብር ራሱን እያዘመነና እያሻሻለ በመምጣት ለተገልጋይ ምቹ ስርዓትን ለመዘርጋት በርካታ ስራዎችን ሲሰራ መቆየቱ ይታወቃል። ከዘመናቸው አገልግሎቶች መካከል ደግሞ የብድር አገልግሎት አንደኛው ነው። በዚህም እንግዲህ በአመቱ 2.9 ሚሊዮን ደንበኞችን የብድር አገልግሎት አግኝተዋል። በዚሁ አመት ደግሞ በቴሌብር 9.5 ቢሊዮን ብር ለብድር አገልግሎት ውሏል። ቴሌብር ከዘረጋቸው አገልግሎቶች ሌላኛው ደግሞ የቁጠባ አገልግሎት ነው። በአመቱ 1.3 ሚሊዮን ደንበኞች በቴሌብር ቁጠባ ቆጥበዋል። 9.7 ቢሊዮን ብር ደግሞ በቴሌብር ተቆጥቧል። እንግዲህ ኢትዮ ቴሌኮም በቴሌብር ሱፐር አፕ ቪዛ ካርድ መጠቀም የሚያስችል አገልግሎትም ያስጀምረው በዚሁ በተገባደደው አመት ነው። የቴሌብር ደንበኞች ከውጭ ሀገራት በቨርቹዋል ቪዛ ካርድ ገንዘብ እንዲቀበሉ የሚያስችልም ነው ይህ የተደረገው ስምምነት ማለት ነው። የቴሌብር አገልግሎትን ለማህበረሰባችን የበለጠ ተደራሽ ለማድረግ ተያዙ ቅዶች ውስጥም ቴሌብርን ተጠቅሞ አገልግሎት የሚሰጡ አጋሮችን ቁጥር ማሳደግ አንዱ ነው። በበጀት አመቱ 107,000 ወኪሎችን በመመዝገብ አጠቃላይ የወኪሎችን ቁጥር 216,000 ማድረስ ተችሏል። በተጨማሪም እንግዲህ ከ196,000 በላይ ነጋዴዎች በማሳተፍ በአጠቃላይ የቴሌብር አጋሮች ቁጥር 342,000 ደርሷል። እነዚህ አጋሮች እንግዲህ ደንበኞችን በመመዝገብ ገንዘብ ወጪና ገቢ ማድረግ፣ የአየር ሰዓት መሸጥና የቢል ክፍያዎችን መፈጸም እንዲችሉ ተደርጓል ማለት ነው። በበጀት አመቱ ብቻ 240 ቢሊዮን ብር ከባንክ ወደ ቴሌብር የገንዘብ ዝውውር ተደርጓል። አጠቃላይ የቴሌብር አገልግሎት ከተጀመረበት ጀምሮ 368 ቢሊዮን ብር ከባንክ ወደ ቴሌብር ተዘዋውሯል። በበጀት አመቱ ከቴሌብር ወደ ባንክ የተዘዋወረው 196 ቢሊዮን ብር ነው። አጠቃላይ አገልግሎቱ ከተጀመረበት ጀምሮ 397 ቢሊዮን ብር ተዘዋውሯል። ይህም እንግዲህ እንደ ሀገር ለታቀደው የዲጂታል ፋይናንስ አካታችነት ስትራቴጂም ከፍተኛ መደላድልን ፈጥሯል።